زيادة كم عمرك متى؟ كم على بيتك؟ يتعلج عندي كل مست عندي تنش جيت أكان سكانة. آمين. مسفين تكالش؟ من شنو مسفين؟ يسوع. إيه من شنو؟ يسوع الله سو. أريكا. ولد منو نو؟ إني ولدني. أنت ولدني؟ أنت ولدني؟ Now what is this thing? Hallelujah. You may marry a mother and this one. Lutenya and then. Sostenya mesfinin. የሶስታቹ አይን ጽፋ ነው ማየው አይናቹ ሊትራሊ ይሄ አይን ያንተ ከተወሰነ ጊዜ በኋላ ኡሩቅ ሳይት በዚህ አመት ውስ የናቲ አይን የመስፍን አይንና ያንተ አይን አንተ ከዚህ በኋላ ኖርማል እንደዚህ እያየክ ልትራመት የቀረ ሶስት ወር የሚያክል ጊዜ የለም ይሄ ደግሞ እኔ እናትን በአካል ባገኛት ባወራት كسوق بيجيني، إن هي مورا بمورا حساب، كسوق إنس ما مالن، لانته إن بورا بقولو أنتزيوني بحال، بكتها من فسائله، كين ناتك يالله قدي أياله، أهون لين ناتي بزي سات عندنا يو عين من دون يو نو، عينو ولتو مي يامي ميرو جورم كرب كزي جمرو نيو تنش تزكتوال، أي سما، عينو سنديت نو، عينو هولي كزي مي يامي مانو، هولي كزي مي يامي ماتنو، هولي يامي ماتن. يسوع معين يانت معين يمسفين عين تمسكر لك بتا عون جورو اي سما تمسكر لك بتا تمسكر لك حموس كان نيغلنيا لك اي ناتي غار ايش للتا تشبا دا جيتا كتلو كتلو بسغام بمنفسم لياطفو مفلغو سوتش عيالو ليجلو ما تنا، أنت كون جالب بكونديشن، متفو كونديشن، عندنيا مكفل ما تسو إدا وجه، ولتنيا مكر آخر ما تسو غدا وجه، سوستنيا مفوس ما تشينا وده خلط متفو متفو بجت وجهن آيا الله، بهيك منا ما يشان نقروشن، أنا تنيا نقدر، بلدشاشو بلد شاچو كساشي نات بزن منا تگنيا لاچ كسو گار يا وندمي يا تالاك وندمي مست بالبيت نات بالبيت نات يسوا فوتو ازي عليك يلا اسوا اينه كساشي نات يي كس اسك تگلاي فرد بيت نو اون كسو يالو اي كسي زاي دي نو قتلو دمو اي يالو بيلا منگت انديت نش گيتا كانچي گانا اينه انچن اون نو مايش كن بگيتا منفس من دنو مايو اي وات از اي يالو گيزيو شبا انديتوني በጣም የሚያምሽ ነገር አያለሁ ቀኝ እግርሽ ሙሉ አያለሁ ወገብሽ ደሞ ያምሻል ይሄን ብቻ አይደለም አንዳንዴ አሁን ሰሞኑን ከሁለት ወር ወዲህ የሞት መንፈስ ይመጣ ያስቸግርሻል አላስፈላጊ ራይ ያየሽ ነው በህይወትሽ እና ማጃው አያለሁ በጌታ መንፈስ ሁለት ያንቺ ልብስ በጠንቋይ ቤት ነው ማጃው አስቀምጦ ነው ማጃው ልብስሽ አያለሁ መሰረት እንዴ ነኝ ማን ነው ስምሽ መሰረት ነኝ የኛ ኢየሱስ ጥያቄን ስትመ ሁሉ ታደርግ ዘንድ በርሱ ከነጋር ሁሉን ታደርግ ዘንድ ቻይነ አሳቤ አይከለከል አቤት የኛ ጌታ ቋጠሮን ስትፈታ አቤት የኛ ኢየሱስ ጥያቄን ስትመ Hallelujah. ቀጥሎ እቺ ምንሽ ናት? ኢተናት ተባርራለች። እህ? ስራ ተባርራለች። ከስራ ወታለች። አንደኛም በስራ ሁለተኛም በፋይናንስ ሶስተኛም በትዳር
سلامويت سلامويت ما ناسموا نغروس سرايا كبر كبر امطو كبر ليسوس يهودلت اندغنا جمجبا تفارغلت ابيت ابيت يا نسان سو كوتكبت اران لو مرت عايتر ما يرسم خير لزلالم سو كوتكبت اسو لو مرت عايتر ما يرسم خير لزلالم سو كوتكبت اسو لو مرت عايتر ما يرسم هللويا امين Welcome now. Amen. Yeah, photos. Yene yeger meninga esti yene gudai belashin bel. Yene gudai belashin. Esti kazi bo ala belsi. Kazi bo ala. Ine behiwati yallo. Ine behiwati yallo. Benya zermanzer. Benya zermanzer. Eya mezga wong yizega na mitlo. Yizega. Lia sasru kono. Aun boradaun zonno lenya ne bereferedo antiklay befedo indegana aun baunu yallo gude metfo gude ne mayo eni aun bezi sat ke ulet kene bwala ke ndesu gan li awra yallo so ayallo anten so atagenyachuwalle inesu ha antikesayochu ayge allo gen aygenenyum yaw aygenenyum sinte nacho wondime yaw girma mini no kene gar tikesash no ande kotor kante gar ha kante gar yene tanash no miskin anten ne bekataw አሁን ቀጥሮ አለ ለመቼ ቀጥሮ ያለው ሐምሌ 19 ቀጥሮ ያለው አህ እኔው ዛሬ መስለው ወደ ሊንገነ የመጀመሪያ ከታለው ቀጥሮ ይዘ ምግልጽ ይዘ ያለ የለም ቀጥሮ ባለፈው በ14 ይዛ ይዘ ወስደ ነው መጣ ባሁን የነገሩ አህ ሐምሌ 19 እሺ ይሄ አስቀምጥ ይዘ ጋር አሜን አሁን ባሰ አይኖ ቀጥሮ ባሰ አይኖ አይደለ ባሰ አይኖ አህ አንተ ወልደነ ወልደነኛ መስፍን ምንድን ነው በዚህ ጉዳይ መስፍን አለ መስፍንም ተከሳሽ ነው ካንተ ጋር ግርማም ተከሳሽ ነው አዎ ሀ ግርማም አዎ ግርማም ተከሳሽ ነው ወልደም አዎ ሀ ዳልጋስ ዳልጋም ተከሳሽ ነው አታችን ተከሳሽ መስገሙን ዘግቻው አ ወለጀ ታቱን ተከሳሽም ጀባ እሱ ሰው አይሆንም ስሉ ሰው አረገኝ Hallelujah. እሺ ጃቹ ስጥራንደ ለጸልላችሁ እንዲህ ይሆናል በዚህ አመት መዘጋት ያለበት ሁሉ መዝገብ ይዘጋል ይዘጋ በህይወታችሁ መሆን ያለበት ሁሉ ጉዳይ ይሆናል አሜን ማንንም ከማንን ጋር በተባበር ቢያወራ ምንም ቢያደርግ እግዚአብሔር ቀድሞዋል አሜን እግዚአብሔር ቀድሞዋል አሜን እግዚአብሔር ቀድሞዋል አሜን ላንተ ጤና ይመለስ አሜን ታሪክ ይቀየር አሜን ማዘት ተፈወስ አሜን የመስጉድ ይቀየር አሜን ለሰላማዊት መልካም ሆኖላታል አሜን መሲህ እንኳን ደስ አለሽ አሜን ቻው እልልታ ጭብጨባ ለኢየሱስ ለጌታ አይደለህ ሰዎችን ተምሩ
አንተኮ በህክምና ወደ ማትፎስ በደረጃ ደርሳል በትፎስ ተመሰክራለህ አዎ ተምርከ ይመሰክራለህ እ ተምርከ ይመሰክራለህ ሶስት ተላላክ ፎስ ሊያገኝክ ነው አነ ኩሻምጫ አነ ኩሻምጫ እንዲህ ሊሆን ነው ዛሬ የእስራኤል ጌታ እግዚአብሔር ብዙዎቻችሁን ከብዙ ጉዳይ ነፃ ያወጣችኋል አሜን ብዙዎቻችሁን ነፃ ያወጣችኋል አሜን ሲያይተና ሲያንቺ ልጅ ናት ታውቂዋለሁ ይሄ ነው ቤትሽ አንቺ የኔ ዳውሮ ነው ዳውሮ ነሽ መስምሽ ነው ባለቤቴ ይሄ ነው ለሱ ተፋጠ ድጋሚ አትፈልጊውም እሱን ነኝ ቻው እግዚአብሔር ያውቃል በጣም አሳዝነኝ አሳዝነሽዋል አ ሀ ሰደጎኝ አዋርዶኝ ከልጆቼ ጋር ተከታታይ ሶስት ልጆች ሴቶች አሉ። ወልጄ እኔ አልፈልጋትም ብሎ ስራጥ ነበር ያስተምረኝ ጥሩ ቦታ ከደረሰ በኋላ ጥሎኝ ሲሄድ እግዚአብሔር ሆይ አንተ ትፈርዳለህ ብዬ ውጪ ነው የሚያድረው እኔ ለስብሰባና ስልጠና ሲወጣ አይደለም ውጪ ቤት ሰው ነው ያመጣል ቤት ያሳድራል እኔ ጸልዬ ለሱ አንጥፈ ሁሉ ነገር ያዘጋጀ ሲል እኔ በህልኩ ቤት ቦታ ሁሉ ያው ጌታ ያገኛል ትዳሬ ያከብራለሁ ጌታን ያከብራለሁ ግን እስከ ቤት ያመጣል እያለቀስኩኝ ጌታ በአደባባይ ያዋርዶ ወደ ውጭ ነው ወጣው በቃ ከዛ በኋላ ጸልዬ ተፋታል አሁንስ ዝም ብዬ ፎቶ ይዤ ነው ይመስፈን ይዘሻል ሙሉቀን ምንሽ ነው ሙሉቀን ሙሉቀን ወንድሜ ታናሽ የት ነው ያለሽ እሱም ዳውሮ ነው ያለው ዳውሮ ነው ያለው እኔ ከምንም በላይ ካንቺም ህይወት በላይ አንድ ከመስፈን ህይወት በላይ ምንድነው የሚያሳዝነው ምንድነው በትንብት የመጡ ልጆች አሉ ባንቺ ቤት ውስጥ በተለይ መክሊት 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 አለች እና የተለብለሽ ስጋ ለጌታ ክብራም ለኢየሱስ ክብር ይሁን ለምናና Hallelujah. እስቲ አሜን። አንድ ሰው ኢየሱስ አይልም? ኢየሱስ ድገም እስቲ። ኢየሱስ አሁን ከዚህ ከብዙ ፎቶ መካከል ጌታ መንፈስ ልጆችሽን በተለይ ቃል ያላት ትልቁ ነገር እኔ የገርመኝ ልጅሽ መክሪቺ ናት? አው እሷ ናት። ኢየሱስ ጌታ ነው። አሜን። እንኳን ደስ አለሽ። አሜን። እንኳን ደስ አለሽ። ለጸለላችሁ ከልጆቻችሁ መካከል የተቀባ አይጠፋም። አሜን። ከልጆቻችሁ መካከል የሚያገለግል አይጠፋም። አሜን። አረ ካህን አይጠፋም። አረ ነቢ አይጠፋም። አሜን። እሺ አይጠፋም መሰለኝ። አይጠፋ። አንቺ አምጥዩ አሳዝኖኛል። ሃ? ሃሌሉያ። አሜን። ይገርመኝ ነገር እዚህ አንቺ መቼ መጣሽ? ካሙዝ ጀመስ ኮንዚነሽ የመጣን በሱዚ ውስጥ አደረን ከዛ ጥዋት እዚ ገባን ወንዶትሽ ነው ሁለት ከጓደኛ ይላል ካሙዝ ጀመስ ኮንዚነሽ እዚ ነው እዚ ግቢስ ከኛ አደረሽ ነው እንኳን ደስ አለሽ አሜን ያው ጌታ አገኘሽኩ አሜን ማይ በፊት አጸልየሽ አቃለሁ አገኘሽ አቃለሁ እ ታለብ ነው አንቺ ቲቪ ከፍተሽ ሁሉ ግዜ ተንበርክሽ አመን አመን ምትዩ ምንድን ነው ቤት ውስጥ ይከፍታሉ እቺ መክሊት ሁሉ ከፍታ እንዲ ያደርጋ ስክሪኑን በእጅ ነክታ ይወጣሉ ነው ወንድትሽ ነው ሁለቴ ነው ልጆች በጣም ነው ሞቱ አፖስል እኔ ምን አባቴ አሁን ከማቃሶ ጋር እንደማወራ መክሊትን በተለይ አሁን ምታረው ኮንፎርሜሽን ነው
ጌታም ይወዳታል። እኔ ግን አንቺ በዚህ ጉባኤ ፊት ላውራ ብዙ አልፈልግም እንጂ ይቅርታ ልቤ ቢኖርሽ ባለቤትሽ ካንቺ ውጪ መኖር መስራት ማደር መዋል ለሱ ከባድ ነው። አንቺ መኖር ትችያለሽ እሱ መኖር አይችልም። ማቢ ወዴ ከሰማሽ አላውቅም እንጂ በሄደበት ቦታ ሁሉ አሁን ራሱ ሲከት የለው ሰው ሁሉ ጠልቶ ነው የማየው። በስራ በኑሮ በሁሉ ልቡ ደስተኛ አይደለም። አሁን ራሱ ጌታ ሆይ ምን ሰርቼ ምን በልቼ ብሎ ሲያለቅስ ነው የማየው። ጌታ ነው ያለበት ዳሮ አንደ ከይናቹ አንደ ከ ተክራይቶ ነው የምኖረው። እኔ ቤት ነኝ ያለሁት። ንብረቱን አልተከፋፈልም። ጥር 30 ላይ ነው ፍቺው። እሱን ከስራ ተባረረ እንዴ? አዎ ተባረረዋል። ዲግሪ ወርቀቱ ኖርማል አይደለም ተብሎ ተባረረዋል። ተባረረዋል። አዎ ከወጣ በኋላ ነው ፍቺ። እኔ ከወሰድኩ በኋላ ከስራም ተባረረ። Hallelujah. Asti amen. Na wandeme beka hiji anche. Be jorosh indalkush argi anche. Salam bela asti. Indet neeli. Tuul dan tishash mane no? Jamane no. Itu wolatko? Aw. Ene nebi kemone befit siga beto no mesara. Min alke? Siga be no mesara. La geta kabramto. ጉባኤ ለጌታ ክብር ጭምጨባ ለታ ከባል ጉለትና አደስ ዱኮ ኦፈ ኦፈ ለሰሚያ ወንዘሪላሊ ሲቦን ዘርፎ። ሃሌሉያ። ባለቤቲ መልካም ሴት ናት። ባለቤቲ በጣም መልካም ሴት ናት። በጣም አስተዋይ ናት። በጣም ሲበዛ ጥሩ ሴት ናት። አሁን የሥራ በር ይከፈት ነው የምትለው? ጤና ይመርሰ የምትለው? እግዚአብሔር ሆይ በልስ። እግዚአብሔር ሆይ። እግዚአብሔር ሆይ በልስ። እግዚአብሔር ሆይ። ሁለቱም ልጆችን ሁለቱም ልጆችን ሀ? ሁለቱም ልጆችን አንተ ስንት ልጅ አለ? ሁለት ልጅ አለ። ሀ? ሁለት ልጅ አለ። ሁለት ልጅ አለ። አሜን። ይሄን ዋፈውሽ ያለ። ጤና ይመለሳል። አሜን። የሚያስጨንቀኝ ነገር ይታያል በኔ ላይ። ሀ? የሚያስጨንቀኝ ነገር ይታያል በኔ ላይ። በሽታ ነው። ያጨንቀኛል ያጨንቀኛል። እንዴ ከዛሬ ባልጸልይ ይሄ ሰው ተኝቶ አንድ ጊዜ በድንገት ሲነሳ ከወገብ በታች መንቀሳቀስ ነው የሚቆመው። ሽባ ነው ይሄ ሰው የሚሆነው። አንተ አትፍራ፣ ሙሉ ትፈወሳለህ። አንተ ሻሽማን ያልክ ነህ እንጂ እኔ እኮ አንተን ካምባ ታውጽ ነው ማይክ። ካምባ ታውጽ ለስራ ነው። ምን አይ ጊዜ ቆየህ እዛ? እዛ ዳንስ ሶስት ሰዓት ይሆናል። ያንተ ጉዳይ ዛሬ ተበላሸ። ዛሬ ምንጩ ተመቷል። አሜን። ሐሙስ ቀን እዚህ እንገናኛለን። አሜን። ተፈውሰ ሁለት ልጆችን ባለቤት ይዘ እዚህ እንገናኛለን። አሜን። ቻው። ለኢየሱስ ክብር ይሁን ለቃል ይሁን። ጉባኤ ለጌታ ክብር ይሁን ለጥና። ራቀኛልን ማንንም ፍለጋ እጠብቃለሁ ለልምስነጋ። ራቀኛልን ማንንም ፍለጋ እጠብቃለሁ ለልምስነጋ። አይረሳ አይጥል